ሰላም በዚህ ቪዲዮ ላሳያችሁ የፈለኳቸው ሁለት ቆንጆ በጣም ምርጥ አፕሊኬሽኖች አሉ። እነዚህ አፕሊኬሽኖች ጠቃሚዎች ናቸው። ይህንን ቪዲዮ እስከ መጨረሻው ድረስ ከኔ ጋር ከተከታተላችሁት አጠቃቀማቸውን ጭምር ሙሉ በሙሉ ግልጽ አድርጌ የማሳያችሁ ይሆናል። በመጀመሪያ ጉግል ፕሌይ ስቶራችን ላይ እዚህ ሰርች ኢንጂኑ ላይ ዶንት ተች ማይ ፎን ብለን ሰርች ስናደርግ እንደምታዩት እዚህ ጋር እናገኘዋለን። እኔ ኢንስታል ስላደረኩት እንደምትመለከቱት ኦፕን ነው የሚለኝ። እናንተ ግን የመጀመሪያ ጊዜ ኢንስታል የምታደርጉት ከሆነ ኢንስታል አድርጉኝ ነው የሚለው። ኢንስታል ካደረጋችሁት በኋላ ኦፕን የሚለውን በመንካት እንከፍተዋለን ይህን አፕሊኬሽን። ከዚያም ታችኛዋን ታፕ ቱ ቢግን የምትለውን ጽሁፍ አንድ ጊዜ ክሊክ እናደርጋታለን ምርጦቼ። ከዚያ በፊት ግን ክቡራን የቻናሌ ቤተሰቦች ይህን ቪዲዮ ላይክ በማድረግ ጀምሩ። እንደዚሁም ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁም ቻናሉን በቀላሉ ሰብስክራይብ በማድረግ በየወቅቱ የምንለቅላችሁን አስተማሪና ምርጥ ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አሁን ወደ ጉዳያችን ስንመለስ እንደምትመለከቱት ይሄ አፕሊኬሽን በዚህ መልኩ ተከፍቶልናል። ኦኬ ሴቲንጉን እስኪ እንመልከተው። እንደምትመለከቱት ከስተም አላርምስ የሚል ኦፕሽን አለው፣ ፒን ኮድ የሚል ኦፕሽን አለው፣ ቻርጀር አላርም የሚል ኦፕሽን አለው። ነገር ግን እነኚህን ሁሉ ቁልፎች ሴቲንግስ የሚለው ቁልፍ ውስጥ ወይም ሴቲንጉ ላይ የአፕሊኬሽኑ ሴቲንግ ውስጥ ማግኘት ስለምንችል በቀጥታ ወደ ሴቲንጋችን እንሄዳለን። ሴቲንጉን ክሊክ እናደርጋለን። ጓደኞቼ እንደዚህ አይነት ማስታወቂያዎች ይመጣሉ። እነዚህን ኤክስ እያደረጋችሁ ትወጣላችሁ። ኦኬ እዚህ ጋር እንደምትመለከቱት አሁን ሴቲንግ ውስጥ እንደገባን የአፕሊኬሽኑ ሴቲንግ ውስጥ እንደገባን ሴኩሪቲ የሚል ኦፕሽን አለ። ከሱ በታች ሴትአፕ ፒን ኮድ የሚል ኦፕሽን አለ። ይህ ምንድነው? ለአፕሊኬሽኑ ፒን ኮድ ትሰጡታላችሁ ማለት ለምሳሌ ጠረጴዛ ላይ ስልካችሁን አድርጋችሁ ሰዎች መጥተው ቢያነሱባችሁ ስልካችሁ ኡኡ ይላል፣ ድምጽ ያሰማል፣ ድረሱልኝ ተሰረኩኝ ይላል። ስልካችሁን ያንቀሳቀሱት ሰዎች ስልካችሁን ጸጥ ማስባል አይችሉም፣ አላርሙን ማጥፋት አይችሉም፣ ድምጹን ማጥፋት አይችሉም በጭራሽ። ምክንያቱም ይህንን ፒን ኮድ ስላስገባችሁ ማለት ነው። ይህንን ፒን ኮድ ከሞላችሁ ማለት ነው 4 ዲጂት ነው የምንሞላው። ስለዚህ ይህንን ሴትአፕ ፒን ኮድ አስቀምጡ የሚለውን ቁልፍ ወደ ቀኝ እንከፍታታለን። እንደምትመለከቱት ኢንተር ኤ 4 ዲጂት ፒን ኮድ ቱ ሎክ አላርም ይለናል። 4 ዲጂት እናስገባለን። ፎር ኤግዛምፕል እኔ 5855 የሚል ፒን ኮድ ሴት አደረኩኝ። አሁን 5855 የሚል ኮድ አስገብቻለሁ። ወደ ኋላ አንድ ጊዜ ባክ እንላለን፣ እንመለሳለን። በቀጣይ ሁለተኛው ኦፕሽን እንደምትመለከቱት ፊንገርፕሪንት አውዘንቲኬሽን ይላል። ይህ ኦፕሽን ስልካችሁ በሚጮህበት ጊዜ ሰዎች ነክተውባችሁም ሊሆን ይችላል፣ ተንቀሳቅሶም ሊሆን ይችላል፣ ወይም ከኪሳችሁ ሌባ ሰርቋችሁ ሊሆን ይችላል፣ ወይንም ለመስረቅ በሚሞክርበት ጊዜ ስልካችሁ አላርም ሲያሰማ ስልካችሁን በእጃችሁ ካስገባችሁ በኋላ በጣታችሁ አሻራ ቁልፉን በመክፈት አላርም ሳውንዱን ድምጹን ጸጥ ማስባል ትችላላችሁ ማለት ነው። ይህንን ቁልፍ እንደዚሁ አክቲቭ ማድረግ ትችላላችሁ ማለት ነው። እኔ አሁን ይሄንን ማድረግ አልፈልግም። በተመሳሳይ ሶስተኛው ላይ እንደምትመለከቱት ቻርጀር ዲስኮኔክት አላርም ይለናል። ቻርጅ ላይ ያለ ስልካችሁ ሰዎች አንስተው የነሱን ሊሰኩ ቢሞክሩ የናንተ ነቅለውባችሁ ከቻርጅ ላይ ኦር ደግሞ ሰዎች ከቻርጅ ላይ በሆነ ምክንያት ቢያነሱባችሁም እንደዚሁ አላርም እንዲያሰማ የሚያደርግልን የሚረዳን ኦፕሽን ነው ይህ። በቀጣይ ከስተማይዜሽን የሚል ኦፕሽን ከቀኝ በኩል እናገኛለን። እስኪ ክሊክ እናድርገው። እንደምትመለከቱት ከስተም አላርምስ ይላል የመጀመሪያ ኦፕሽን። ይህንን ኦፕሽን ክሊክ ስናደርገው እንደምትመለከቱት ዲፋልት አላርም ሰሌክት ፍሮም ሪንግቶን ሳውንድ፣ ሰሌክት ፍሮም ኖቲፊኬሽን ሳውንድ፣ ሰሌክት ከስተም አላርም ሳውንድስ ይላል። ለጥሪ ማለትም ለስልካችሁ አላርም የድረሱልኝ ጥሪ በሚያሰማበት ጊዜ ስልካችሁ በምን አይነት ድምጽ ያሰማላችሁ? በአላርም ነው ወይንስ ከስልካችሁ ላይ
በሙዚቃ ማድረግ ትፈልጋላችሁ ወይስ በምን አይነት ወይስ በኖቲፊኬሽን ድምጽ የሚሉ ኦፕሽኖች ናቸው። እነዚህን የፈለግነው ሴት ማድረግ ማስቀመጥ እንችላለን። ኦኬ ወደ ኋላ አንድ ጊዜ እንመለሳለን። እሺ ጓደኞቼ አሁን የሚቀረን ስታርት የሚለውን ቁልፍ መጫን ነው። ተጫንኩት። ስልካችን ተቀምጧል። አያችሁት? አሁን የሰማችሁት የአላርም ድምጽ ድረሱልኝ እያለ ነው ስልኩ። ምክንያቱም ስልኩን ስላንቀሳቀስኩት ኡኡ አለ፣ ጮኸ፣ ድረሱልኝ እያለ ነው። ስልካችሁን የትም ቦታ ላይ ብታስቀምጡት ድምጹን መስማት እስከቻላችሁ ድረስ በቅርብ ርቀት የትም ቦታ ላይ ብታስቀምጡት ስልኬ ይወሰዳል፣ ይሰረቃል የሚባል ጭንቀት የለም ማለት ነው ከዚህ በኋላ። ፒን ኮድ ግን ሴት ማድረግ ፒን ኮድ ማስቀመጥ እንዳትረሱ እላችኋለሁ ጓደኞቼ ምርጦቼ። እሺ ወደ ቀጣዩ አፕሊኬሽናችን እንሄዳለን። እንወጣና እንደምትመለከቱት ጓደኞቼ እዚህ ጋር አድጓርድ የሚባል አፕሊኬሽን ነው። ይህንን አፕሊኬሽን በተመሳሳይ አሁንም ፕሌይ ስቶር ላይ እንገባለን። ጉግል ፕሌይ ስቶራችን ላይ እንገባና ሰርች ኢንጂኑ ላይ አድጓርድ ብለን ሰርች እናደርጋለን። ይህ እጅግ በጣም ምርጥ አፕሊኬሽን ነው። ምን እንደሆነ ጥቅሙ እነግራችኋለሁ። እንደምትመለከቱት ይህንን አፕሊኬሽን ታገኙታላችሁ ማለት ነው። ይህንን አፕሊኬሽን በቀላሉ ታገኙታላችሁ። እኔ ኢንስታል ስላደረኩት ጊዜያችሁን ላለመሻማት ስል በቀላሉ አሁን እዚህ ጋር ላሳያችሁ አጠቃቀሙን። ኦኬ ይህንን አፕሊኬሽን በመንካት ክሊክ በማድረግ እንከፍተዋለን። ከዚያም እንደምትመለከቱት አሁን አፕሊኬሽን ውስጥ እንገኛለን ማለት ነው። ኦኬ የመጀመሪያው ስራችን እንደምትመለከቱት ፕሮቴክሽን ኢዝ ዲሴብልድ ይለናል። ይህንን ቁልፍ ወደ ቀኝ አንድ ጊዜ በመሳብ እንደምትመለከቱት ምርጦቼ አሁን ስራውን ጀምሯል። ይህ አፕሊኬሽኑ ጥቅሙ ምንድነው የምትሉኝ ከሆነ ደግሞ ኢሞ ላይ፣ ዋትስአፕ ላይ፣ ቫይበር ላይ፣ ስካይፕ ላይ፣ ቴሌግራም፣ ኢንስታግራም የትኛውም አፕሊኬሽኖች ላይ የማህበራዊ ሚዲያ አፕሊኬሽኖች ላይ ማስታወቂያዎች እየገቡ ይረብሹናል። እነኛን ማስታወቂያዎች እንዳይገቡብን ወደ ስልካችን የምናደርግበት እጅግ በጣም ምርጥ አፕሊኬሽን ነው። እንደዚህ አክቲቭ ካደረጋችሁት በኋላ አሁን ወደ ሴቲንጉ እንሄዳለን። ከላይ እንደምትመለከቱት 3 መስመሮች እናገኛለን። እነኚህን ክሊክ እናደርጋቸዋለን። ከዚያም ሴቲንግስ የሚል ኦፕሽን ላይ እንገባለን። ኦኬ ጓደኞቼ እንደምትመለከቱት አሁን ኮንቴንት ብሎኪንግ የሚል ኦፕሽን እናገኛለን። ጀነራል ከሚለው ኦፕሽን ቀጥሎ ሁለተኛው ላይ ያለው ማለት ነው። ይህንን ኮንቴንት ብሎኪንግ የሚለውን ኦፕሽን ክሊክ እናደርገዋለን። ኦኬ ጓደኞቼ እንደምትመለከቱት አሁን እዚህ ጋር ብሎክ ኤድኤስ ኢን ኦል አፕሊኬሽንስ የሚለውን እኔ አክቲቭ አድርጌዋለሁ ይህንን ኦፕሽን ማለት ነው። እናንተ እንደዚህ ኦፍ ሆኖ ሊጠብቃችሁ ስለሚችል ይህንን ኦን ማድረጋችሁን ማረጋገጥ ይኖርባችኋል ማለት ነው። ምክንያቱም በማንኛውም አፕሊኬሽን በኢሞም ይሁን በኢንስታግራም በዋትስአፕ ይሁን በምንም አይነት አፕሊኬሽን የሚመጡባችሁን ማስታወቂያዎች ላግድላችሁ ሆይ የሚል የጥያቄ ኦፕሽን ነው። ይህንን አክቲቭ ማድረጋችንን መዘንጋት የለብንም ማለት ነው። አሁን ማስታወቂያ ባይ ባይ ቻው ቻው ብለን ተሰናብተናል። ይህንን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። መቼም ከተመቻችሁና ሌሎችንም ያስተምራል ብላችሁ የምታስቡ ከሆነ ላይክ፣ ሼር ግጩት። ለዚህ ምርጥ አስተማሪ ቻናል አዲስ የሆናችሁ ደግሞ በቀላሉ ሰብስክራይብ በማድረግ በየወቅቱ የምንለቃቸውን ምርጥና አስተማሪ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ፒስ